ቸርነህና አንተ ፍቅርነህና ቸርነህና አንተ ፍቅርነህና ዛሬም ላመስግን እንደገና ዛሬም ላመስግን እንደገና እቀኝልሃለሁ እንደገና እቀኝልሃለሁ እንደገና ዛሬም ላመስግን እንደገና ዛሬም ላመስግን እንደገና እቀኝልሃለሁ እንደገና እቀኝልሃለሁ እንደገና ቸርነህና አንተ ባጃላባራላባራላባስ በቃላት ልገልጸው አልቻልኩኝምና በቃላት ለመግለጽ አቅቶኛልና ዝም ብዬ ወይ ጉድ ላለው ዝም ብዬ ወይ ጉድ ላለው ለመግለጽ አልቻልኩኝምና በቃላት ልገልጸው አቅቶኛልና ዝም ብዬ ወይ ጉድ ላለው ሰጥቼዋለሁ መልሼ ከጇል ወስደው
መንገዴን የሚቀይሰው አምላኬ እሱ ብቻ ነው። የኔ አምላክ እሱ ብቻ ነው። ሕይወቴን ሰጥቼዋለሁ መልሼ መልሼ ከእጁ አልወስደውም። ከእንግዲህ ሕይወት የለኝም፣ ሕይወቴ የእሱ ብቻ ነው። ተመስገን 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 ልበል ደግሜ የጌታ ጸጋ ይብዛላችሁ። ወዲ ዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ
እንዲሁም ደግሞ ኮመንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።